ባለፉት 5 አመታት በአማራ ክልል ብቻ 3200 ኪሎ ሜትር መንገድ ስራ ተጀምሯል። ከዚህ ውስጥ 1300 ኪሎ ሜትር ተጠናቋል። የባህር ዳር ድልድይን ብቻ ብንወስድ የነበረው ድልድይ በማንኛውም ሰዓት ሊፈርስ ይችላል፣ ጎንደርና ጎጃምን ማገናኘት ያስቸግራል የሚል ጥያቄ የነበረ ቢሆንም በአንድም ዞን በነበረን ውይይት አሁን እኛ የሰራነውን አይነት ድልድይ እንዲሰራ ጥያቄ አልቀረበም፣ ሊቀርብም አይችልም። ምክንያቱም ኢትዮጵያ ውስጥ ታይቶ ስለማይታወቅ ሰው የማያውቀውን ነገር አይጠይቅም። አሁን ባህር ዳር ላይ የሰራነው ድልድይና አፕሮች ሮዱ ሲደመሩ 2.4 ቢሊዮን ብር ገደማ ወስደዋል። 2.4 ቢሊዮን ብር አውጥተን ድልድይ ስንሰራ የመጀመሪያችን ነው። ይሄ ድልድይ አፕሮቹ 51 ሜትር፣ ራሱ ድልድዩ 49 ሜትር፣ በአቨሬጅ 50 ሜትር ስፋት አለው። በሁለት መንገድ 3 መኪና የሚያሳልፍ 6 ሌን አለው። በሁለት መንገድ መኪና ብቻ ሳይሆን ሳይክል የሚሄድበት 3 ሜትር አለው። በሁለት መንገድ 5 ሜትር እግረኛ መንገድ አለው። ውበቱን ትተን በዚህ ስፋት ልክ እና ያን ርዝማኔ የያዘ መንገድ ድልድይ ኢትዮጵያ ውስጥ ስንሰራ የመጀመሪያችን ነው፣ በጥራቱም በዋጋው። ይህ የሆነበት ምክንያት ያ የህዝብ ጥያቄ ምላሽ ማግኘት አለበት፣ ምላሽ ሳንሰጥ እንዲሁ መቀጠል አይቻልም ከሚል ነው።